ያው የተሰጠን ኃላፊነት ከባድ ቢሆኑ በተቻለ መጠን ለመወጣት ጥረት አድርገናል ከባልደረቦች ጋር በመሆን ማለት ነው። እዚህ ጋር ካሚና በጣም ደስ የሚል ነበር። ጥሩ ጊዜ ነው ያሳለፍነው። ይህን ብሏችን በጣም ቆንጆ ነበር። ያው ሰውንም እንደጠበቅ ነው አግኝተ ነው። ጥሩ ሰርተናል ብለን ያስባል። የቡና ዋጋ ስንት ነው? 130 ብር። ስራቹ ላይ ምን ችግር አለ? መልካም በዓል እንዲሆንልሽ እንመኛለን። መልካም ጊዜ ይሁንልሽ። እሺ። መልካም በዓል። እሺ፣ ክቡር ጠቅላይ ሚኒስትር፣ አሁን ደግሞ እዚህ አንድ ያሻወቀ ቦታ ላይ በአጋጣሚ ተገኝተናል። እዚህ ጋር ደግሞ ለሰዎች መልካም እንኳን አደረሳችሁ። ምን እያደረጋችሁ ነው በዚህ ሰዓት? ሰላም። ሳቾን ታቃቻላችሁ? አላወቃቻችሁ? ማንን ይመስላል? አጋጣሚ ዞር ዞር ያለን ነበርና እዚህ ሶስት ተገኝተናል። ጠብቀው ነበር ሳቾ ይመጣሉ ብለው? አይ በሐሳብ ዛሬ ተገኝቷል የሚሏቸው ነገር አለ? ያው ጥሩ ምንም ምለው ነገር የለም። ያው ጥሩ ነገር ስለሆነ ምንም ማለት ነው። ነገር ያለው ነገር የተሻለ ነው። የተሻለ ነገር ቢገኝ ነው። ስራ እንዴት ነው? ምን የሚጠይቋቸው ጥያቄ አለ ጠቅላይ ሚኒስትሩ? አዎ፣ የሚጠይቃቸው ጥያቄ ቢኖር ያው ነግደን በሀገራችን እንድንኖር የግብራችን የሁላችንም የስራችን እንትን ተባብረን አንድ ነገር ብንፈጥር ማለት ሰዎቻችን ወንድሞቻችን እንዳይሰደዱ ሁላችንም ተጋግዘን ስደትን ብናቆምበት ከዚህ በላይ ምለው። በበዓሉ ምክንያት ዋጋ እንዴት ነው? የእቃዎች ዋጋ ላይ ጭማሪ አለ? ምንም የተጋነነም አይደለም። ጥሩ ያሳስብ አይደለም። ምንም ጭማሪ የለም ማለት ነው? ቢኖርም ያው ለእሳቸውም እንትን ብለን ተቻችለን እንኖራለን። መልካም በዓል እንዲሆንለት እንመኛለን። መልካም ጊዜ ይሆንለት። እሺ፣ እሺ፣ ሰላም አሉ። እሺ፣ እሺ፣ እሺ።